ሰላም፣ እንዴት ናችሁ? የአሬቾል አርትስ ቤተሰቦቼ፣ ዛሬ ደግሞ ይሄንን የወይን ጠርሙስ እንዴት እንዳስጌጥኩት የሚያሳይ ቪዲዮ ፖስት አድርጌላችኋለሁ። እዛ ላይ ጥያቄ ማስተያየትም ካላችሁ ኮመንት ሴክሽን ላይ ልታስቀምጡልኝ ትችላላችሁ። እንዲሁም ደግሞ ከወደዳችሁት ላይክ ማድረግ እንዳይረሳ። ወደ ቪዲዮ እንሂድ። የተጠቀምኩት ሁለት የወይን ጠርሙስ ነው። እንደነዚህ አይነት ጠርሙሶች የማገኘው ምናለሽ ተራ ነው። መርካቶ ምናለሽ ተራ። መርካቶ ሄዳችሁ ማንንም ሰው ብጠይቁ ሊያሳያችሁ ይችላሉ። ከአስር እስከ ሀያ ብር ነው የሚሸጡት። አንዳንዴ ያው አብዛኛውን ጊዜ በአቬሬጅ 15 ብር ነው የሚሸጠው ማለት ነው። እንደየ ቦታው ይለያያል። በጣም ብዙ የጠርሙስ ቦታዎች አሏቸው እዛ የፈለጋችሁት ዲዛይን። እኔ በብዛት የምጠቀመው ያው የወይን ስለሆነ ነው እንጂ በጣም ብዙ የሚያማምሩ የሚያምር ቅርጽ ያላቸው የወይን ጠርሙሶች የወይን ሳይሆን ጠርሙሶች እዛ ልታገኙ ትችላላችሁ። ይሄንን እንግዲህ እንዴት እንደማደርገው አሳያችኋለሁ። ብዙ ጊዜ ያው እዛ አዋራ ላይ የመቆየት ነገር አላቸው፣ ንጹህም አይሆኑም። ስለዚህ በደንብ መታጠብ አለበት። ከማጠቢያ በፊት ዘበዝፈዋለሁኝ ማለት ነው። ፋይናሊ ካጠብኩት በኋላ ይሄንን ይመስላል። እንደምታዩት ይሄ አዲስ ስፕሬ ነው። አይታችሁ እስከሆነ ኦኬ ይባላል። የአስማኮ ዘር ነው፣ ግን አዲስ ስፕሬ ነው። አሪፍ ነው የሚይዘው ሲይዝም። የታዘዝኩት ነጭ ከለር ነበረ ቀደም ብላችሁ እንዳያችሁት። ስለዚህ ነጭ ስፕሬ ነው ማድርግበት ማለት ነው። ብዙዎቻችሁ ስፕሬይ ሳደርግ ያለቅስብኛል ወይም ይሄ የእንባ ምልክት ያሳያል ብላችሁ ትጠይቁኛላችሁ። እና እንደዛ የሚሆነው በጣም አስጠግታችሁ ስፕሬይ በምታደርጉበት ሰዓት እንደዛ ይሆናል ማለት ነው። ስለዚህ ትንሽ ራቅ ማለት አለባችሁ። ራቅ አድርጋችሁ በቪዲዮ ላይ እንዳያችሁት ነው መንፋት ያለባችሁ። በጣም ካስጠጋችሁት ምን ይሆናል መሰላችሁ? የማልቀስ ምልክት ያመጣባችኋል ማለት ነው። እንግዲህ ስፕሬይን እንደዚህ አድርጌ ጨርሸዋለሁኝ። ይህ እስከሚደርቅ ድረስ የተጠቀምኩት ስትሮ ነበረ። አያችሁት? እንደነዚህ አይነት ስትሮ ዩዝ ኤንድ ስትሮ የሚሸጥበት መርካቶ ማግኘት ትችላላችሁ። የኬክ እቃዎች መሸጫዎች ጋር ማለት ነው። ሶ እንደዚህ አድርጋችሁ እኔ እንደምቆራርጠው መቆራረጥ ነው። ወይም ደግሞ በፈለጋችሁ ዲዛይን እንዲወጣላችሁ ማድረግ ትችላላችሁ። አንድ ትልቅ አንድ ትንሽ ማድረግ ትችላላችሁ። ከዛ እዚህ ፎም ላይ ምን አደርጋለሁ? ፕላስተር አድርግበት እና ያው ስፕሬይ ላዩ ላይ ዝም ብላችሁ ካደረጋችሁ ክብደት ስለሌለው ብትን ብሎ የመሄድ ነገር አለው። ስለዚህ እስከሚደርቅልኝ ድረስ ፕላስተሩ እንዲይዘው ወይም ስፕሬይ እስከማደርግበት ድረስ ፕላስተሩ እንዲይዘው ፕላስተር አድርግበታለሁ። ይሄ ደብል ሳይድ ፕላስተር የሚባለው ነው። በፊት ለፊትም በጀርባውም የሚያጣብቀው ማለት ነው።
እንደምታዩት አስቀምጠዋለሁ። ከዛ ስፕሬ ወደማደርግበት ቦታ ይዤ ሄድና ስፕሬ አድርግበታለሁኝ ማለት ነው። ጎልደን ከለር ነው ይሄንን የማደርገው። በደንብ ሼክ ማድረግ አለባችሁ እንትን ከማድረጋችሁ በፊት ስፕሬ ከማድረጋችሁ በፊት። አያችሁት? እንደዚህ አድርጌ ቀብቸዋለሁኝ። እሱ እስከሚደርቅልኝ ድረስ ታገሰዋለሁኝ። ያው ጠርሙሴም እዚህ ጋር እየደረቀ ይገኛል። እዩት እንዴት እንደሚያምር። ደርቤ ስፕሬ አድርጌበት ነው፣ ምክንያቱም አንዳንዱ ቦታ ላይ ያልያዘ ወይም ደግሞ የተዘብራረቀ እንትን እንዳይኖረው ደርቤ ነው ስፕሬ ያደረግኩበት። ነጭ ስፕሬ ከሌላው ስፕሬ በጣም በደቂቃዎች ልዩነት ነው የሚደርቀው፣ በጣም በቶሎ ማለት ነው። እና አሁን ደግሞ አረገው ግሉ እያደረግኩኝ አደርግበታለሁኝ ከታች ማለት ነው። እንደምታዩት አያችሁት፣ እንደዚህ አጣብቅበታለሁኝ። እንዲህ እያደረጋችሁ ዙሪያውን ማድረግ ነው ማለት ነው። በጣም ሲምፕል ነው፣ ምንም የሚከብድ ነገር የለውም። የላባ አሰራር ከዚህ በፊት ፖስት ያደረግኩት አለ። ይሄ በጥቁሩ ከለር የሰራሁትን ያው ቢጫውን ስላያችሁ ኦልሬዲ የከለር ልዩነት ስለሆነ እሱን ቼክ አድርጉ ትላለሁኝ። ፋይናሊ ምን እንደሚመስል ላሳያችሁ። በስትሮ የተሰራ አይመስልም። በጣም ሲምፕል ምንም የሚከብድ ነገር የለውም። ላባው እንዳልካችሁ በቢጫ ከለር የሰራሁት አለ። ገብታችሁ ቼክ አድርጉት። ከወደዳችሁ ጥያቄ፣ አስተያየት ካላችሁ ገብታችሁ ኮመንት ሴክሽን ላይ ልታሳውቁኝ ትችላላችሁ ማለት ነው። ይሄንን ይመስላል። ስለተከታተላችሁኝ ያመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ።